املست اشي اذا بتاك انت قرطال ليش ما قال لي لك تدرس ايش ما قال لي لك وي السول بهدتي من نادرقو نو انت موسن هنا واحد او او بتام طرو ليش ني اغنيوت املست ما انه ابات واسم املست موجه يبارا ابات واسم اشي كزي قدام ተገናኘነው አላምናልና ሚለውን ክሊፕ በመዘራ ጊዜ ሜካፕ ምናምን ተሰራ ነበርና ፊቴን ስትሰራይ ነው የተበስኳት እሺ ከዛ እንግዲህ የጉርብስና ጊዜ ነበር ያኔ ብዙም እንትና እኔም በለማቹር አላረኩም ይመስለኛል በዛ ጊዜ ሷ ቀድማ ማቹር ታደርጋለች አስተዋይ ልጅ ናት አሁን ሴቶች እንደዛ ናቸው በርግጥ ከዛ በኋላ እንግዲህ ተመልሰን የምንገናኝበት ሁኔታ መጣና እንደገና ስንገናኝ እንደገና ፍቅር እንደገና ሆኖ ሌላ ጥሩ ሁኔታ መጣ። እኔም ትንሽ አሁን ከድሜም ከምንም ከምድም እንትን ያልኩ ስመጣ በደንብ ተያየልና በጣም በጥሩ ሁኔታ ላይ ነው ያለነው። ጥሩ ነው በጣም እግዚአብሔር ይመስገን በጣም ጥሩ ነው። ለሷ የዘፈንክላት ዘፈን አለ እንደዚ ላይ ምን ያስቀሃል? ሳታውቂ እኮ ልዘፍኝ ትቻለሽ። አስቤ ግን የዘፈንኩት የለም እንዳጋጣሚ። ወደፊት ነው እንግዲህ። ምን እንደይ በደንብ አርጌ ዘፍናለሁ። ሳርግ ምናምን ምናምን ያስደስታል ቴዎድሮስ አንድ ጊዜ በፊት ያው እኔ እናንተ ብዙ ጊዜ ተገናኝተናል ግን በሰርግ ዘፈን ጉዳይ አነሳንና ይሄ ሙሽራ የሚለው ዘፈን አታክተህም ወይ ብዬ ጠይቄ የነገርከኝ ነገር ነበር። ሰርግ ያስደስታል? ለራስ ደስ ይለኛል እኔ። እኔ ሰርግ ደስ ይለኛል፣ ባህል ደስ ይለኛል። የሰርክ ባህል ደስ ይለኛል፣ የለክሶ ባህል ደስ ይለኛል። መጠኑ ላይ ምናልባት ማለስማማ እንጂ እንዲቀር አልፈልግም። እና ሰው ደግሞ በተለያየ ስሜት አለው እርግጥ። የኔ ስሜት ግን እንደዚህ ነው፣ ደስ ይለኛል። አሁን ያለህበት ቦታ አንድ ወስነሃል፣ የትዳር ጓደኛ ወስነሃል። ጥሩ ጥሩ ቦታ ነው አይደል? በጣም በጣም እዚህ ጋር መድረስ በጣም በጣም የተረጋጋ ቦታ ነው። የማስተዋል ቦታ ነው። ከምንም ነገር በላይ እኔ በምን አምናለሁ? በግፊት መጓዝ አልወድም። በህይወቴ ስኖር ለራሴ ታማኝ መሆን ፈልጋለሁ። በዚህ ጊዜ ማረግ አለብህ እንደዚህ ነው። እኔ እናቴም ታስጨንቀኝ ነበር መጨረሻ ላይ ይሄን ጥያቄ ሁለተኛ እንዳታነሽብኝ አልኳት። ምክንያቱም ትክክለኛዋን ሴት በትክክለኛው ጊዜ ስትመጣ አገባታለሁ፣ አለበለዚያ ያልተሟላ ጉዞ ውስጥ አልገባም። በህይወቴ ስኖር ለራሴ ታማኝ ሆኜ ነው የምኖረው። በአደባባይ ደግሞ ሰው ስጠኝ በልክ ብዬ ዘፍኛለሁ። ከዚህ በላይ ምን ላይ ደግሞ ተደብቄ ጸልያለሁ። ሁለተኛ እንዳታነሽብኝ ብያት ነበርና በጊዜው ሆነ በጣም የተረጋጋ ሁኔታ ላይ ያመጣሻል። የበለጠ ከዚህ በኋላ ደግሞ ቁም ነገረኛም ሰው የመሆን እድል አገኘው ይመስለኛል። እድር ውስጥ እንግባ። እድር ምገባለው ጧት እንደሳለው እንደዛ እንደዛ እንደዚህ ያስፈልጋል። ግጥሞችህን አልበም ላይ ያው ቅድም አንተ ሁሉንም ሰራሃቸው ዜማም ግጥምም ማልኩኝ እንጂ አንድ ዘፈን የኤልማ ገብረአብ አለ። አዎ ዜማም ደግሞ እንደዚህ ብዙዎቹን አንተ ሰርተህ አንድ ነው መሰለኝ። አዎ የቴዲ ማክ አለ አለ። አዎ እንግዲህ ሁሉንም እኔ ልስራው አለ ማለትህም ጥሩ ነው። ሁሉንም እኔ ያዘው። በነገራችን ላይ ጥሩ ነገር ሳገኝ ደስ ብሎኝ ነው መወስደው። ብዙ ጊዜ ሙዚቃ ሰራ ዜማ ድራሲዎች ጋር መሄድ እጄ ሞክራለሁ፣ ግጥም ሰሪዎች ጋር አንዳንዴ አያለሁ። የማረከኝ ነገር ካገኘው ዘፈኑ ጥሩ መሆኑ ላይ እንጂ ከዚህ በፊት ማውርቲናል መሰለኝ። አዎ ይልማ ደግሞ እንዳጋጣሚ ትንሽ የመቀራረብ ምድል አገኘን እና በጣም ጥሩ ታላቅ ወንድም ሆኖኛል። በጣም አስተዋይ ሰውዬ ነው፣ በጣም ጥሩ ሰው ነው እና አብረን የመስራቱ ሁኔታ እንዲፈጠር እፈልግ ነበር። እኔም ከዚህ ቀደም አንድ እንደዚህ ሞከር አረግን እዚህኛው ላይ ተሳክቶልናል እና ቆንጆ ግጥም ነው የጻፈልኝ። በነገራችን ላይ ጸባይ ሰናይ ነው የሚለው። ምን አልባት ይልማ ለሚስቴ ጽፎልኝ እንዳውል እሱን ዘፈን ለምን አትጋብዥልኝ? ጸባይ ጥሩ ስለሆነ ጸባይ ሰናይ በቃ ጥሩ ሰናይ ኤልያስ ጸባይ ሰናይን ጋር